አዲስ አበባ ከተማ ጽዳቷን ጠብቃ የአፍሪካ ማዕከልነቷን በሚመጥን መልኩ እንድትገኝ ለማስቻል በከተማ ደረጃ የተጀመረ የጽዳት መርሃ ግብር በሁሉም ክፍለ ከተሞች ተጠናክሮ ቀጥሏል። በየካ ክፍለ ከተማ ወረዳ 12 የተካሄደው የጽዳት ዘመቻ መርሃ ግብርም የዚሁ አካል ነው። በመርሃ ግብሩ ማስጀመሪያ ላይ በምክትል ከንቲባ ማዕረግ የከተማዋ ዋና ስራ አስኪያጅ አቶ ጥራቱ በየነ ተገኝተዋል። አቶ ጥራቱ በመርሃ ግብሩ ላይ ባስተላለፉት መልእክትም አዲስ አበባን ለማጽዳት በመላው ከተማዋ የጽዳት መርሃ ግብሮች በመካሄድ ላይ ናቸው። የጽዳት መርሃ ግብሮቹ በብዙ የከተማዋ ቦታዎች ላይ ውጤትን እያስገኙ ነው ሲሉም ገልጸዋል። የከተማዋ ነዋሪም የጽዳት ስራውን በባለቤትነት በመያዝ ዘላቂነት እንዲኖረው ማስቻል አለበት ሲሉም መልእክታቸውን አስተላልፈዋል። በዋናነት ይሄ የጽዳት ንቅናቄ ስራችን ግን ዘላቂ ሊሆን የሚችለው የከተማው ነዋሪ በሁሉም አካባቢ ያለው ህብረተሰብ ባለቤት ሲሆን ብቻ ስለሆነ በተከታታይ እያደረግን ያለነው የጽዳት ንቅናቄ ዋና ዓላማው ይሄ ነው። በዚህ አይነት መንገድ ሁላችንም እየወጣን በዘመቻ የምናደርገው ነገር ዘላቂነት ሊኖረው የሚችለው የዚህ መንደር ነዋሪዎች፣ የዚህ ብሎክ ነዋሪዎች፣ የወረዳው ነዋሪዎች፣ የክፍለ ከተማ ነዋሪዎች ብሎም የከተማችን አጠቃላይ ነዋሪዎች በጽዳት ላይ በውበት ላይ ባለቤት ሲሆኑ ነው። ስለዚህ ይሄን ባለቤት የመሆን ኃላፊነት ደግሞ ሁላችንም ልንወጣ ይገባል። ከተማዋን የማስዋብና ለነዋሪዎች ምቹ የማድረጉ ተግባር በከተማ አስተዳደሩ ልዩ ትኩረት የተሰጠውና ዋነኛ አቅጣጫ መሆኑንም ነው አቶ ጥራቱ በየነ የጠቆሙት። አብዛኛው ህብረተሰብ ችግር የሆኑ ማነቆ የሆኑ ሮሮ የሚያሰማባቸው ጉዳዮች የከተማው አመራሮች በአጠቃላይ በከተማ በክፍለ ከተማ በወረዳ ደረጃ ያሉ አመራሮች ልዩ ትኩረት ሰጥተው እንዲሰሩ አቅጣጫ አስቀምጠዋል። ከነዚህ አቅጣጫዎች ውስጥ አንዱ የከተማውን ጽዳትና ውበት በመሰረታዊነት የመቀየር ተልእኮ ነው የተሰጠው። የየካ ክፍለ ከተማን የከተማው የጽዳት ሞዴል ለማድረግ ትኩረት ተሰጥቶ እየተሰራ ነው ያሉት ደግሞ የክፍለ ከተማው ዋና ስራ አስፈጻሚ አቶ መራጌው ተበጀ ናቸው። ክፍለ ከተማችን ከጀመራቸው በርካታ ውጥን ስራዎች አንዱ የሆነው ሞዴል የመሆን አላማና ግብ ይዞ ከምንሰራበት ስራ አንዱ የጽዳት ፕሮግራም ነው። በዚህ ባሳለፍነው አመታት ውስጥ ስንሰራቸው ከነበሩ ስራዎች አንዱና ውጤታማ የነበርንበት የጽዳት ፕሮግራም ነው። በዚህ ፕሮግራም ላይ ውጤታማ ስራ ለመስራት ሌሎችንም ተግባራቶች አቀናጅተን ለመምራት በሁለንተናዊ ተግባራችን ሞዴል ለመሆን እቅድ የወጠንበትና ይህንን ስራ አጠናክረን ለማስቀጠል የዛሬው የጽዳት ፕሮግራም በልዩ ሁኔታ እንዲከናወን ተደርጓል። በየካ ክፍለ ከተማ ወረዳ 12 የተካሄደው የጽዳት መርሃ ግብር ላይ የአካባቢው ነዋሪዎችን ጨምሮ የጸጥታ አካላትና ባለሙያዎች ተሳትፈዋል። ያነጋገርናቸውና የመርሃ ግብሩ ተሳታፊ ነዋሪዎችም በከተማ የጽዳት ግንዛቤ እያደገ መምጣቱን ይናገራሉ። የአካባቢ ብሎም የከተማ ጽዳት በቅስቀሳ ሳይሆን በራስ ተነሳሽነትና በባለቤትነት ሊከወን የሚገባው ነው ሲሉም ይገልጻሉ። ጽዳት በአንድነት በህብረት ወጥቶ እንዲህ ማጽዳት በእርግጥ ዛሬ ብቻ አይደለም የተጀመረው። እንደኛ እንደ ወረዳ 12 በየ 15 ቀኑ በሳምንትም እየተገናኘን የጽዳት ሂደቱን በደንብ እያካሄድን ነው። ጽዳት ራስን አጽድተን ራሳችን ካላጸዳን መጀመሪያ ከራሳችን ይጀምራል። ወደ ሌላው ደግሞ ጽዳት ስንራመድ የጽዳት አምባሳደር ሆነን መገኘት አለብን። ጽዳት ለራስ ይሄ አሁን ሶፍት የሚጥሉ ለምሳሌ ባህር ዳር ላይ አሁን አንድ ቆሻሻ መንገድ ላይ የሚጥል ሰው ወይም ምን ካለ ይቀጣል። እንደዛ አይነት ነገር ቢኖር ደግሞ የተለየ ነገር ይኖራል። ቤት ውስጥ ያለውን ቆሻሻ ወጥቶ ደጅ ላይ የሚጥለው መልሶ ሲወጣ ራሱን ነው የሚጎዳው። ያ ባህላችን ቢሆን ጥሩ ነው። በቀበሌያችንም ሆነ በወረዳችን ያለ ነዋሪ ጽዳቱን ከራሱ ጀምሮ ማንም ቀስቃሽ ሳይፈልግ ማንንም እንትን ሳይፈልግ ራሱ እንዲያጸዳ መልእክቴን አስተላልፋለሁ። ከተማዋን ጽዱ ለማድረግ በተጀመረው እንቅስቃሴ በከተማ ደረጃ መንግስታዊና መንግስታዊ ያልሆኑ ተቋማት እየተሳተፉበት ይገኛል።